የተወደዳችሁ ቅዱሳን ወንድሞችና እህቶች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ውስጥ ያደረገውንና ያስተማረውን እንዲሁም ማንነቱን ጭምር እየተመለከትን እስከ ምዕራፍ 11 ዘልቀናል። ምዕራፍ 11ን ባለፈው አጠናቀናል። ዛሬ ምዕራፍ 12ን እንጀምራለን ማለት ነው። ከቁጥር 1 ጀምሮ እስከ 12 ያለውን በቅድሚያ እናነባለን። እንዲህ ይላል፣ በዚያን ጊዜ የሕዝብ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። ነገር ግን የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል። ለእናንተም ለወዳጆቼ እላችኋለሁ፣ ሥጋን የሚገድሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ፣ ነገር ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ሥልጣን ያለውን ፍሩ። አዎን እላችኋለሁ እርሱን ፍሩ። አምስት ድንቢጦች በአስር ሳንቲም ይሸጡ የለምን? ከእነርሱ አንዲትስ እንኳ በእግዚአብሔር ፊት አትረሳም። ነገር ግን የእናንተ የራሳችሁ ጠጉር ሁሉ እንኳ የተቆጠረ ነው። እንግዲያስ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። እላችሁም አለው በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰውም ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል። በሰው ልጅም ላይ ቃል የሚናገር ሁሉ ይሰረይለታል። መንፈስ ቅዱስን የሚሰድብ ግን አይሰረይለትም። ወደ ምኩራቦችና ወደ መኳንንቶችም ወደ ገዢዎችም ሲጎትቷችሁ እንዴት ወይም ምን እንድትመልሱ ወይም እንድትናገሩ አትጨነቁ። መንፈስ ቅዱስ በዚያች ሰዓት ልትናገሩ የሚገባችሁን ያስተምራችኋልና ይላል። እግዚአብሔር የተባረከ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ በዚህ ንባብ ውስጥ በቅድሚያ የእርሱ የሆኑት ደቀ መዛሙርት በዙሪያቸው ካለው አፍአዊ ሃይማኖተኝነት፣ አፍአዊ ስርዓት እንዲጠበቁ ይነግራቸዋል። ተጠበቁ የመጀመሪያው ትምህርት ነው። ግን በአፍአዊው ስርዓተ ሃይማኖት ከአፍአዊ ስርዓተ ሃይማኖት ብቻ ሳይሆን የሚጠበቁት የሚያሳድድ የሚገድል ዓለም አለ ደግሞ በዙሪያ ዓለም። ያንን ከዛኛው ዓለም ደግሞ ጋር ካላቸው ግንኙነት አኳያ አትፍሩ የሚል ትምህርት በሁለተኛው አንቀጽ ውስጥ ይሰጣል። ይልቁን በሰው ፊት መስክሩልኝ ነው። በድፍረት መመስከር ያስፈልጋል። እና የሚያስከትለውን ስደት አስመልክቶ ደግሞ ተጠያቂነትም ይመጣል። በገዢዎች ፊት መቆም ይመጣል። እና ያ ሲሆንስ አትጨነቁ፣ ስለምትናገሩት ነገር አትጨነቁ። ምንም ካልኩሌሽን መስራት እንደማያስፈልጋቸው ይናገራል። እና የንባቡ መንፈስ በውጭ ካለው ስርዓተ ሃይማኖት፣ አፍአዊ ስርዓተ ሃይማኖትና እንዲሁም ከሚያሳድደው ዓለም ጋር የእርሱ ደቀ መዛሙርት ያላቸው ግንኙነት፣ ያንን በተመለከተ ሊኖራቸው የሚገባውን እይታ ያስተማረበት ክፍል ነው። የት ነው ያስተማረው የሚለው ነገር በጣም አቴንሽናችንን የሚስብ ነገር ነው። የሕዝብ አእላፍ ባሉበት፣ በዚያን ጊዜ ብዙ የሕዝብ አእላፍ
እርስ በርሳቸው እስኪረጋገጡ ድረስ ምን ያህል መጨናነቅ እንደነበር ምን ያህል የህዝብ ብዛት እንዳለ የሚያሳየን እስኪረጋገጡ ድረስ ተሰብስበው ሳለ ለደቀ መዛሙርቱ እንዲህ ጀመር ነው ማለት አፍአዊ ስርዓተ ሃይማኖት ጠባዩ ግብዝነት በሚለው ሊገለጽ ይችላል። የሚመስል ግን ያልሆነ እውነተኛ ማንነት የሌለው የሚናገረውን የማይሆን የተቀመጠበትን ፖዚሽን ወይም ስፍራ የማይገልጥ ያንን ሆኖ የማይገኝ እንዲህ አይነት ነገር ነው ግብዝነት ማለት። አሁን እነሱ እንደዚህ በግልጽ ሲናገራቸው ወዮላቸው ሲላቸው አሁን በቀጥታ ጥቃት መሰንዘር ፈልገዋል ማለት ጌታ ኢየሱስ ክርስቶስን ሊያጠቁት ፈልገዋል። በገዦች ፊት ሊያቀርቡት ፈልገዋል ሊከሱት ከዛም ደግሞ ፍርድ አስፈርደው በቃ የሚፈልጉትን ነገር ሊያደርጉት ሊያጠምዱት ሊይዙት ከዛም ሊገሉት ማለት ነው። ስለዚህ ተጨማሪ እንደዚህ የሚናገር ከሆነ ያው ህጋቂ ያለውን ሰምታችኋል እየሰደብከን እኮ ነው ብሎታል። ስለዚህ በጣም የበለጠ ነገር ለክስ የሚሆን ነገር ለማግኘት እያደቡ በአፉ የተናገረው ሊነጥቁ እጅግ ይቃወሙና ብዙ ነገር እንዲናገር ያነሳሱት ነበር ይል ይሄን ብለና ያቆም ነው ታስታውሳላችሁ። ነገር ግን ምንም ማነሳሳት አያስፈልገው ለነሱ ለራሳቸው ቃላት እንዲቆጥሩ ለክስም የሆናቸው ነገር እንዲነግራቸው እነሱ በፈጠሯቸው የማነሳሻ መንገዶች አልተመራም። ይባስ ብሎ እልፍ አላፋት ህዝብ ባለበት በይፋ በግልጽ የሚናገረው ነገር ሲቀጥል ነው የምናየው። ምንም አይፈራቸው የህዝብ አላፍ እስኪረጋገጡ ድረስ ተሰብስበው ነበር። እንግዲህ የህዝቡን አቴንሽንም የሰበሰበው ይሄው ይመስለኛል። ጌታ ኢየሱስ ክርስቶስ ከዚህ በፊት ሲያደርገው ከነበረው በተለየ መንገድ የሃይማኖት መሪዎችን፣ ህግ አዋቂዎችን፣ ጻፎችን ፊት ለፊት በፍርድ ቃል እየተናገረ በስልጣን ልክ እንደ መንግስቲቱ ባለቤት ይመጣባቸው ዘንድ ያለውን ፍርድ በሙላት ሲናገር በሚሰማበት ጊዜ አረ ምንም አይፈራቸውም። ታላላቆቹን ሁሉ በዚህ አይነት የፍርድ ቃል እየተናገረ ነው የሚለው ነገር ተናፍሶ ይመስለኛል። ብቻ በምንም ይሁን በምን ያው የጌታ የኢየሱስ ክርስቶስ ትምህርቱም ጣፋጭ ነው። እንደገና ደግሞ ምንም ሳይፈራ እነዚህን አስፈሪ የሚባሉ ታላላቅ ማንም የማይደፍራቸው ሰዎች ፊት ለፊት ወዮላችሁ ያለ ሲናገር ይሄንን ለመስማት ብቻ የህዝብ አላፍ ነው የተሰበሰበው። እና ምን አለ አሁን እነሱ ጭራሽ ሌላ እነሱን ራሳቸውን ሌላ ተጨማሪ ቃል ተጨማሪ ወዮታ ቃል የፍርድ ቃል እየተናገረ ይሄው እንደ ያለን ብለው ለመክሰስ ሲጠባበቁ እሱ ትምርቱን ወደፊት ቀጠለ። ቀጣዩ የሱ ሐሳብ ምንድነው? እነሱም በተመለከተ በቂ ነገር ተናግሯል። ቀጣዩ ግን የራሱን ደቀ መዛሙርት በተመለከተ ነው። ስለዚህ ደቀ መዛሙርቱን ከፈሪሳውያንና ከጻፎች እርሾ ተጠበቁ፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ አላቸው። ምክንያቱም አብረው ነው ያደጉት። ምናልባት ከደቀ መዛሙርቱ አንዳንዶቹ በእነሱ መስመር ውስጥም ገብተው ሊሆን ይችላል። እንደው ብዙ የሃይማኖት ነገር ላይ ጠንከር ብለው የተማሩ አይሁኑ እንጂ ያው እዛው ነው የኖሩት እና ከተጽኖ ነፃ አይሆኑም። ስለዚህ አሁን ቁርጥ ጊዜ ደርሷል። መስመር ወፍራምና ግልጽ መስመር የሚሰመርበት ጊዜ ላይ ተደርሷል። እዛ ጋ ወዮላችሁ ብሎ የፍርድ ቃል ከተናገረባቸው ሰዎች ጠባይ ምንም ሊወስዱ አይገባም የሱ የሆኑት። ስለዚህ አስቀድማቸው የመጀመሪያው ነጥብ አለ ከፈሪሳውያን ግብዝነት ተጠበቁ፣ በቃ ከዚህ ተለዩ። ማስመሰል በእነሱ የለም። ለምንድን ነው? ለምሳሌ እንዴት ሊፈጠር ይችላል?
በሱ ደቀ መዛሙርት ዘንድ። አሁን የጌታ ኢየሱስ ክርስቶስን ያስተማራቸውን ትምህርት እውነቱን ተቀብለዋል እና የሚመጣው ዓለም ንጉስ መሆኑን እየተረዱ ነው እና መርሱ በትክክል በእስራ በነቢያት የተነገረለት የተስፋ ቃል ያለው ዘር መሆኑን አምናዋል። ነገር ግን ያው በፈሪሳውያን ዘንድ ምን አለ? ከምኩራብ ማስወጣት አለ እርሱ ክርስቶስ ነው ብሎ የሚመሰክር። ስለዚህ አስፈሪ ነገሮች አሉ። ስለዚህ ምን ሊፈጠር ይችላል? ማስመሰል ሊፈጠር ይችላል ነው ግን እየተባለ አይደለም። ማስመሰል በኋላ እኮ ምን ተፈጥሯል? ጴጥሮስ አላውቀውም ብሎ እኮ ወደ መካድ ወጥቷል አይደል እንዴ? የጭንቁ ጊዜ ሲመጣ መስክርነት ስለ ክርስቶስ ኢየሱስ በሚሰጡበት ጊዜ ዋናው ይሄ ነው። በሰው ፊት መስክር መሆን በሚገባቸው ጊዜ ማስመሰል ሊፈጠር ይችላል። ለሚሰማቸው እነቱን ይነግራሉ። በቀስታ ሲሆን እነቱን ይናገራሉ። አደጋ በማያስከትል ደረጃ ሴፍ እስከሆኑ ድረስ ስለ ክርስቶስ ሊመስክሩ ይችላሉ። ግን ተሰውሮ ይቀራሉ ወይ ነው አሁን ጥያቄው። ለምን እንደው በሌሎቹ ፊት የምታስመስሉት? ጉዳት ያስከትላል ተብሎ ሲታሰብ ወደ ማስመሰል ከተመጣ የሚቀርኩ አይደለም አለ ጌታ ኢየሱስ ክርስቶስ። እዚህ ላይ ምን እንደያለው? የማይገለጥ የተከደነ የማይታወቅ የተሰወረ የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይወጣል። በልፍኝ ውስጥ በጆሮ የምትናገሩት በሰገነት ላይ ይወጣል። አደባባይ ላይ የሚወጣበት ጊዜ ይመጣል። የጊዜ ጉዳይ ነው። ተሰውሮ መቅረት አይቻልም። እንግዲህ ይሄ በአብዛኛው በክርስቲያኖች በጌታ ደቀ መዛሙርት ዘንድ በአንድ ነገር ይሸፈናል። ብዙ ጊዜ በአንድ አባባል ወይም በአንድ የአገልግሎት መርህ ልበለው፣ ሰዎች በፈጠሩት መርህ በመታገዝ እንዴት ነው መጀመሪያ በስውር ነው ማገልገል ያለብን የሚል አካሄድ መከተል አለ በአንዳንድ አገልግሎቶች እና በቃ ቀስ ብለን እልፍኙን እናገልግል። በእልፍኝ ውስጥ ቀስ ብለን በሰው ጆሮ ብቻ ቀስ ተብሎ ነው በግልጽ አይደለም ሊሉ ይችላሉ። ከዛ ዋናዎቹ በሚመጡበት ጊዜ የሚፈሩት በሚመጡበት ጊዜ ወዲያውኑ ማስመሰል አረለውበትም ይያሉ መካድም ይመጣል። ችግር ነው። ይሄ የፈሪሳውያን ግብዝነት ነው። አስቀድማችሁ ፕራዮሪቲ ተሰጠው ነው። አስቀድማችሁ ከዚህ ግብዝነት ተጠበቁ ይላል። እንግዲህ ለአገልግሎት ሊያሰማራቸው ነው። እሱ ካረገ በኋላ እኮ ወጣው ሊሰብኩ ነው። እሚሰብኩ ደግሞ በዛው ማህበረሰብ ውስጥ ነው፣ በአይሁድ መካከል ነው። እና እንደዚህ ያስመሰሉ ማገልገል በግብዝነት ማገልገል አይቻልም። በሰው ፊት ለሚደረገው ምስክርነት በጣም ወሳኙና ቀዳሚው መርህ ከግብዝነት መውጣት ነው፣ ከማስመሰል መውጣት ነው። ይሄ በጣም በጣም ሶሊድ የሆነ መርህ ነው። ቶፕ አንድ ቁጥር ላይ የተቀመጠ ማለት ሁሌም ራሳችንን መሆን እልፍኝ ውስጥም አዳራሽ ውስጥም አንድ ሰው መሆን ነው የሚያስፈልገው። በጆሮም ስንናገር እንደዚህ በስፒከር ስንናገርም እኩል መሆን አለበት። ምንናገረው ያውና ያው መሆን አለበት። ለምን ቢባል የጊዜ ጉዳይ ነው እንጂ የልፍኙም የሽክሽክታውም ድምጽ መውጣቱ አይቀርም። ስለዚህ ለምን በዚህ የግብዝነት እርሾ ትጠቃላችሁ? ያቦካል ነው ጌታ ኢየሱስ ክርስቶስ እየተናገረ ያለው ይሄ ነው። በማቴዎስ ላይ እንደውም በጆሮ የምነግራችሁን በአደባባይ አይደለም የሚለው፣ በጨለማ ነግራችሁ የምነግራችሁን በብርሃን ተናገሩት ነው የሚለው። አንዳንድ ስውር ደቀ መዛሙርት እኮ ይኖራሉ። ለምሳሌ ኒቆዲሞስን መጥቀስ ይቻላል። የአርማቲያሱን ዮሴፍ መጥቀስ ይቻላል። በጊዜው አልተገለጡምና እንደዚህ ስውር ደቀ መዛሙርትን ለማፍራት ስውር አገልግሎት የሚል አንዳንድ የአገልግሎት ጠባዮች አሉ በአንዳንዶች ዘንድ። ሲጀምር እነ ኒቆዲሞስ
በስውር አገልግሎት የተገኙ ስውር ደቀ መዛሙርት አይደሉ። እነሱ ተሰውረው ቀሩ እንጂ ለነሱ ተብሎ የተከፈተ የልፍኛ አገልግሎት አለ እንዴ? የለም። እሱ ጌታ በአደባባይ የሚናገረውን ይሰማሉ። እነሱ በስውር ብቻ ደቀ መዝሙር ሆነው መቀጠል ፈለጉ። ይሄን ልናጸድቀው አንችልም። እንዳለውም ጌታ ሰዓቱ ደረሰና የማይገለጥ የተከደነ አይደል አልነበረም? ያው ጌታ መስቀል ላይ በዋለ ጊዜ ደግሞም በሞተ ጊዜ ተገልጠው ይለ እንዴ? ጊዜው ሲደርስ እኮ ተገለጡ። በጣም ዋጋ በሚያስከፍል ሰዓት፣ በጣም ባደገኛ ሰዓት። ያኔ ነው ከሱ ጋር መቆጠር እኮ የባሰ ወንጀለኛ ሊያደርግ የሚችለው አይደል? በእነሱ ለዛውም ዋና ዋና መሪ የሆኑት ሰዎች በጣም የአይሁድ ቁጣ ጫፍ በደረሰበት በዚያች ቅጽበት ላይ መገለጣቸው አልቀረም። ስለዚህ ምንድነው ያስመሰሉ መቀጠል? ይህ በእግዚአብሔር የብርሃን አገልግሎት ውስጥ በክርስቶስ ኢየሱስ የወንጌል አገልግሎት ውስጥ በሰው ፊት በሚደረግ የምስክርነት አገልግሎት ውስጥ ተቀባይነት የለውም። አንድ ሰው መሆን ነው ያለብን። በቃ እንደ ራሱ እንደ ጌታ እንደ ኢየሱስ ክርስቶስ እሱ ሁልጊዜ አንድ ሰው ነው። ከአንድ ሰውም ጋር ያንኑ ይናገራል። እንደዚህ ከአላፋት ጋርም ያንኑ ነው የሚናገረው። በጆሮ ቢናገርም ያው ነው። በቃ በአደባባይ ቢናገርም ያው ነው። ከፍ አድርጎ ቢናገርም ያው ነው። እግዚአብሔር ይርዳን። እኛ በቃ እንዳይሰሙ ፋዘር እንዳይሰሙ የሚባልበት ሀገር ውስጥ ነው ያለ ነው። የሆነ ሰው ድንገት ከመጣ ዝም ባይብላችንን ክድን እያጠናን ካለ አይደል? የት ለመድረስ ነው? መገለጡ ቀረ? እስቲ በግል ህይወታችሁ እያንዳንዳችሁ የየራሳችሁን ህይወት ስትጀምሩና አሁን ያላችሁበትን ሁኔታ አነጻጽሩት። ያኔ በሽክትክታ፣ ያኔ በቃ በልፍኝ፣ ያኔ በስውር የተደበቅን ስናረግ የነበረው ነገር መገለጡ ቀረ? ወደ ብርሃን መውጣቱ ቀረ? ታዲያ ምን ጠቀመ ማስመሰሉ? ይልቁን በመዋሸታችን በማስመሰላችን ረክሰናል። ለንስሐ መንገዶችን ያው ጌታ እድሉን ሰጥቶን እንጂ እዚህ ያለ ነው። በዛ ነገራችን ራሳችንን አሳድፈናል። ከዛ ውጭ ምንም ያመጣነው ነገር የለም። ሁላችን በመደበኛ ሁኔታ የሃይማኖት ካባ ለብሰን ስናስመስል የኖርነው በአንድ በግል ደረጃም ቢሆን እንዲሁ በማስመሰል የጌታ ደቀ መዝሙር ነን ብለን ጊዜ ያባከነው ሁላችንም ያው ነን። ጌታ ኢየሱስ ክርስቶስ አስቀድማችሁ ቶፕ የወንጌል ምስክርና አገልጋይ የክርስቶስ ኢየሱስ ምስክር መሆን ከፈለግ የመጀመሪያው መርህ ግብዝነትን መራቅ ነው። አስቀድማችሁ ከፈሪሳውያን ግብዝነት ውጡ ነው። ሁለተኛው አትፍሩ። ለምን? ይሄ እኮ ማስመሰሉ ግብዝነቱ የሚመጣው ለምንድን ነው? ያው አንድን አደጋ በመፍራት ነው። በስጋችን ላይ ጉዳት ይደርሳል ነው እሱ ነው የሚያስፈራ። ሌላ ምን አለ? እንገለላለን፣ እንጣላለን፣ ጠያቂም አይኖረንም፣ ቤተሰቡም ማህበረሰቡም ያገለናል፣ ክብራችን ይዋረዳል፣ በስጋም ልንጎዳ ልንራብም እንችላለን፣ የሚያስጠጋን የሚያሳድረን እንኳ ልናጣ እንችላለን፣ የምንለብሰው ሁሉ ልናጣ እንችላለን፣ እዛ ሞቀ ቤት ውስጥ የለመድናቸውን ነገሮች እናጣለን። ኦፍኮርስ ሊሆን ይችላል። ይሄ እንደው በፐርሰናል ሁኔታችን ነው። እዚህ ጋር ግን ጉዳዩን ጭራሽ ከኦፊሻል ሰዎች ጋር ነው የሚያገናኘው። አትፍሩ የሚለው ማንን ነው ሲባል ይሄ ማህበራዊ ተጽዕኖ የሚያደርሱብንን ሰዎች አይደለም። እዚህ ላይ የተጠቀሰው ምንድን ነው? በስጋችን ላይ ስልጣን ያላቸው ሰዎች ሊያደርጉ የሚችሉትን ነው አትፍሩ የሚለው። ከቁጥር 4 ላይ ለእናንተም ለወዳጆቼ እላቸዋለሁ ስጋን የሚገድሉትን በኋላ አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን። በቃ ጫፍ ላይ ነው የሄደው።
የሚያስርባችሁን ከቤት የሚያባርሯችሁን እንደዚህ ምናምን አይደለም ይያለን ያለው ስጋን የሚገሉ ሰዎች ነው ያቀረበው ስጋን የሚገሉትን በኋላ አንድስ እንኳን የሚበልጥ ሊያደርግ የማይችሉትን አትፍሩ ነገ እኔ ግን ምትፈሩትን አሳያቸዋለሁ አለና ማንን ነው ከገደለ በኋላ ወደ ገሃነም ሳታያችሁ ከዛ በኋላ መወሰንም ይችላል ወደ ገሃነም ሳት ሊጥል የሚችል አለ እሱን ፍሩ ነው እግዚአብሔርን መፍራት ነው የሚያሳየው አሁን እርሱን ፍሩ ይላል ደስ የሚል ነው ስለዚህ እኔ አንዱን ማድረግ ሁለቱንም ማድረግ ይሆናል በያስባለሁ ምን ማለት ነው እርሱን ፍሩ እሚለውን ከፈጸምን ሰውን አንፈራ እግዚአብሔርን የሚፈራ ሰውን አይፈራ ለምን እግዚአብሔርን سنፈራ ለእግዚአብሔር ታማኞች እንሆናለን አይደለም ተገደን ሳይሆን በፍቅር ፍራት ሲሆን ደግሞ ታማኞች እንሆናለን በሰው ፊት ታማኝ እንሆናለን ሰውየውን ፈርቼ ከመዋሽ እግዚአብሔርን ፈርቼ እውነቱን እናገራለሁ እላለሁ አይደል ስለዚህ የመጀመሪያው ነገር ከተስተካከለ ሁለተኛው ይስተካከላል ምን ማለቴ ነው በእግዚአብሔር ፊት ያለን ነገር ከተስተካከለ በሰው ፊት ቢሄቭ ማድረግ ያለብን ወይም መሆን ያለብን ነገር ይወስነዋል ትክክለኛ ግንኙነት ከእግዚአብሔር ካለን ከእግዚአብሔር ጋር ካለን ከሰዎች ጋር ባለን ግንኙነት ላይ ራሱ ይንጸባረቃል እግዚአብሔርን የሚፈሩ ሰዎችን አይፈሩም ይሄ ነው የሚሆነው ስለዚህ አትፍሩ ይላል ግን አትፍሩ ሲል ከእግዚአብሔር ጋር በእምነት ስላያያዘን ነው ሆኖም ግን ዋስትናም ይሰጣል ምንድነው ዋስትናው? አሁን እላችኋለሁ ብሎ አትፍሩ ካለ በኋላ የራሳችሁ ጸጉር ተቆጥሯል ይላል። የራሳችሁ ጠጉር ሁሉ እንኳን የተቆጠረ ነው ይላል። ከማን ጋር ያነጻጽራል? ከድንቢጦች ጋር። ድንቢጦች ዋጋ አላቸው። አምስት ድንቢጦች ወፎች ማለት ነው እነዚህ ትንንሾቹ የሚበሩት። እነሱ ወፎች አምስቶቹ 10 ሳንቲም ያወጣሉ ቫልዩ አላቸው ሚናቁ የሚመስሉትም ምንም ይሁን ዋጋ አላቸው አሳይን ተደርጓል ፕራይሳቸው በቃ ዋጋ አላቸው የሚያወጡት ዋጋ አለ ስለዚህ ዋጋ የሌላችሁ አይደላችሁም ኦፍ ኮርስ ዓለሙ ዋጋ ይሰጣል እንዴት ነው የሚቆጥረን ዓለሙ የሚያሳድደን ጳውሎስ ገልጾታል የቤት ጥራጊ ሆነናል እድፍ ጉድፍ አይደል ይሄ ማለት ምንም ዋጋ የሌለው ነገር ማለት ነው እንደዛ ነው የሚያስቡን እነሱ እግዚአብሔር ግን እነዚህን አምስት ድንቢጦች በእግዚአብሔር ፊት አንዷም አትረሳም ነው የሚለው ከዛ የነን ከማን ጋር ነው ያገናኘው ከብዙ ድንብጦች እናንተ ትበልጣላችሁ ከአምስት ድንብጦች አይደለም ያለው ከብዙ ድንብጦች እናንተ ትበልጣላችሁ አለና ምን ማለት ነው ዋጋ አላችሁ ማለት ነው የኛ ዋጋኩ ቃላትም የሚገልጸው አይደለም እንደገና ተነጻጻሪ ተወዳዳሪ የለውም እኛ ዝም ብሎ እንደ ሰው አንድ ዋጋ የሚሰጠን ሰው ብቻ ሳንሆን እኛ የክርስቶስ የደም ዋጋ የተከፈለብን ሰዎች ነን እኛ ሲጀምር እግዚአብሔር ያን ያህል ዋጋ ከፍሎብናል ያለውን ሁሉ ሸጦ የገዛን ሰዎች ነን ሲጀምር ከዚህ መነሳት እንችላለን ለኛ እንደ ክርስቲያን እን ያህል ዋጋ ያወጣብን ሰዎች ከሆነን እንኳን ለሌላው ማንነታችን ለጸጉራችንም ግድ አለው ማለት ነው አሁን ምን ፈራው በእኛ ዘመን ብዙ ሰው ተጨካክኗል አይደል ሰው እንደ ዶሮም እንደ ወፍም የማይቆጠርበትን ጊዜ ነው የሰው ክብርነት የሰው ዋጋ የጠፋበት ዘመን ነው እንላለን ያው በሚታየው እውነት ነው ይሄ ዓለሙ አሁን እዚህ ጋር እየቀረበልን ያለው ስጋን የሚገድለው ዓለም ለሰው ምንም ዋጋ አይሰጥም ምንም ዋጋ የለውም ማለት
እግዚአብሔር ግን ለጸጉራችን እንኳን ዋጋ አለው ቁጥሮ አስቀምጧል አንዷም ጸግራት ጎድልም ሱካል ፈቀደ በማቴዎስ 10 መሰረት ማለት እንግዲህ እዚህ ጋር አንድ ነገር ብቻ ነው እየተፈተሸ ያለው እምነታችን ልባችን እንግዲህ ይህ የእግዚአብሔር ቃል ነው ይህ ኢየሱስ የተናገረው ቃል ነው ከሱ አፍ ነው የወጣው ሚገርም ነው በጸሐፊው በሉቃስ ውስጥ እንኳን ኢንስፓየርድ የሆነ እሱ ተገልጦለት የጻፈው እግዚአብሔር ቃል እንኳን አይደለም በምድር ላይ በስጋ ካለው አምላክ ውስጥ የወጣ ቃል ነው ስለዚህ ይሄንን ምንም አናብራራውም ግን እናምናለን ወገኖች አትፍሩ ተብለን እግዚአብሔር ይርዳን በዚህ ስንመዘን እንዴት ቀለን እንደምንገኝ ሁላችንም ያው ግልጽ አትፍሩ ካለ በኋላ ከዋስትና ጋር እውነት እኮ ነው እንደው ሰዎች ምናልባት ጸጉራቸውንም ሆነ ሌላቸውን ነገራቸውን ቆጥረው ራሳቸውን ለማትረፍ እንደው ቢፍጨረጨሩ እውነት ያስላደረጉ ነው የሚተርፉት በተለይ በእኛ በአማኞች ዘንድ እንደሱ ነው አይደለም የእግዚአብሔር አይኖች ወደኛ ስለሆኑ ነው የኛን ማንነት እግዚአብሔር እንዳስቀመጠን ስለሚፈልገን ከዚህ በፊት በህይወት ዘመናችን ውስጥ ያለፍናቸው የተለያዩ መከራዎችና ችግሮች ካሉ እንደውም እኛ ወደ አደጋ ውስጥ ስንገባ ከዛ ጎትቶ ያወጣን በህይወት የቆየ ነው ይሄ በሌላ በምንም ሳይሆን ኢቭን በስጋችን ስለዚህ ጌታ ዛሬ ይሄን ልባችንን መፈተሽ ይፈልጋል ወደ እምነት ከፍ ሊያደርገን ይፈልጋል በሱ መለኮታዊ ጥበቃ ላይ ያለን መተማመን እንዲጨምር ይፈልጋል ይሄ ወዲያና ወዲህ ግራና ቀኝ የሚለው ማንነታችንና መንፈሳችን ከዛ ወጥተን ማዕበሉን እያየ ጴጥሮስ እንደሰጠመው እንደዛ እንዳንሆን አይናችን ራሱ ላይ ብቻ እንዲሆን የተናገረውን ቃል እንደወረደ በማመን በእምነት ኃይል መውጣት መግባት እንድንችል ጌታ ይርዳል።